የመጀመሪያ ጊዜ አርግዤ ነበር እና መንታ ነበሩ ፌል አረገብኝ ሁለቱ እንዳሉ ታይቶ ማለት ደም ግፊት ነበር እሺ እና ከዛ በኋላ ብዙ ሐኪም ቤት ሞከርኩኝ እንደማይሆን ነገር አታረግዥም አለ ስትጸልይልኝ ምን ፈልገሽ ነው አልከኝ አይ እንዶልድ ፈልጋለሁ ስል ከዛ ሆዴ ላይ ረጨ ከዛ መርገም ተሰበራል ወደኩኝ አመንኩኝ ከዛ በኋላ ጸነስኩኝ በሳምንቱ ላይ ቼክ ሳደርግ ጽንሳለ እግዚአብሔር ከናንተ ጋር ጉዳይ ካለው ሰይጣን መምጣቱ አይቀርም ጠላት እናንተን እንድትጎበኙ አይፈልግም እናንተ መልካም ነገር ላይ እንድትሆኑ አይፈልግም አይታቸዋል አሁን ሁለት ነበር አጨናገፋት ከዛ በአምስተኛው ቀን በተጸለየ ይሄ እኮ እግዚአብሔር እጅ ነው እግዚአብሔር ያርግልኝ ብዙ ነገር ነው እዚህ ቤተክርስቲያን እጄ ፊቴ ተበላሽቶ ነበር አንዴ በዚህ እንደዚህ በጣም ያበላሽ ነበር ተበላሽቶ ማለት እንዴ ብጉር መጥቶ በቃ ያመኛል ቁስል ሆኖ ነው ፊቴ ማለት አዎ ኦኬ ከዛ ሰው ሁሉ ፊትሽ እኮ ተበላሽቷል ወይኔ ምናምን ይሉኝ ከዛ እኔ ዝም ብላለሁ እግዚአብሔር ለምን እንደው ፊቴን አበላሽ ምናምን ብዬ ማለት ነው ዛሬ ሳምንት እዚህ ቤተክርስቲያን መጥቼ ነበር ትወርሳላችሁ በቃ ዲን ነው የሚሰበክ ከዛ ሰኞ ዕለት እኔ አላውቅም ቤቱ ፈረሳ ላይፍ ቤቴ ላይ ሁለተኛ ጊዜ ቆሞ ነበር ቤት ያልፈረሰም እዚህ ቁጭ ብዬ ቤት እዚህ ጸሎት ቤት ቁጭ ብዬ ስማ ነበር እግዚአብሔር ባክ ቤቴ አይፈርስላለሁ ሶስት ነገር አለው አንደኛ ለእግዚአብሔር ክብር ሁለተኛ ለአገልጋዮች እምነት ሶስተኛ ለተቀመጡት ደግሞ እምነት እንዲሆን ስምሽን እግዚአብሔር ምን እንዳረገልሽ ስሜ አዜብ ግራም ይባላል የሆነልኝ የመጀመሪያ ጊዜ አርግዤ ነበር እና መንታ ነበሩ ፌል አረገብኝ መንታ አርግዘሽ አው ፌላ ሁለቱም አው መንታታ ሆኖ ታይቶ ፌላ አረገብሽ አው በስድስት ወር ላይ ፌላ አረገብኝ ሁለቱ እንዳሉ ታይቶ ማለት ነው ደም ግፊት ነበር እሺ እና ከዛ በኋላ ብዙ ሐኪም ቤት ሞከርኩኝ እንደማይሆን ነገሩኝ አታረግዥም አሉ ከዛ በኋላ በቃ ተስፋ አልቆረጥኩም ግን በእግዚአብሔር ቸርች መላለሳለሁ ከዛ የመጀመሪያ ጊዜ ነው እዚህ ቸርች ስመጣ እና መጨረሻ ጊዜ በዘይት ስትጸልይ ነበር መስፍን ነብይ መስፍን በዩ ችግር አጨብ ለኔ ሳይሆን ለጌታ እሺ ከዛ ስትጸልይልኝ ምን ፈልገሽ ነው አልከኝ አይ እንዶልድ ፈልጋለሁ ስል ከዛ አፌን ስከፍት አያፍሽን አትክፈች አልከኝ ከዛ ሆድሽን ክፈች ስትለኝ እሺ አልኩኝ ሆዴን ከፈትኩኝ ሆዴ ላይ ረጨ ከዛ መርገም ተሰበራል ወደኩኝ አመንኩኝ ከዛ በኋላ ጸነስኩኝ በሳምንቱ ነው ቼክ ሳደርግ ጽንሳለ አጀብትባችሁ ለእግዚአብሔር ክብር ይኸው እሷ በሳምንት ነው ያለችው አንተ ከዚህ ስትወጣ የሆነ ነገር ጸንሰ ትቀበላል ያመነ አሜን ብሎ ይውሰድ አንድ ሰው እጁ የሆነ ነገር ይገባል ያዙትና የሆነ ነገር እጅ ገባ በሉት የሆነ ነገር እጅ ለፕራዲጋስ እሺ ሚገርም ነው ይውላችሁ በመጀመሪያ የስድስት ወር መንታ ጨናግፏል እሱን ነው ምን ሰብረው ዛሬ አሜን ለትስትል የሚያስለቅቅ መንፈስ እኔ ይታየኛል በሆነ ሊፍታ ብድግ ብሎ የሚወጣ ሰው አለ ከፍም ይል ሰው አለ እንደ ፀሐይ ደምቆ የሚወጣ ሰው አለ የሱ ነገር በአደባባይ የሚገለጥለት ሰው አለ ይሄን ጸጋ ያመነ አሜን ብሎ ይውሰድ እሺ ከዛ ተመረመርኩኝ ጽንስ አለ ተባልኩኝ ይሁን 3 አመቷ ነው እግዚአብሔር
ክብሩ ጠቅልሎ ይሰጥ። አዎ አጨብጭባችሁ ለእግዚአብሔር ክብር። ሚገርም ነው። ይኸውላችሁ እግዚአብሔር ከናንተ ጋር ጉዳይ ካለው ሰይጣን መምጣቱ አይቀርም። በደንብ ስሙኝ። ግን ዛሬ ድል አርጎ የሚወጣ ሰው አለ። አጠገባችሁ ላለው ሰው ረግጠው ትወጣለህ ታልፋለህ በሉት። ረግጠው ታልፋለህ። በጣም የሚገርማችሁ ጠላት እናንተ እንድትጎበኙ አይፈልግም። እናንተ መልካም ነገር ላይ እንድትሆኑ አይፈልግም። አይታችኋል። አሁን ሁለት ነበረ አጨናገፋት። ከዛ በአምስተኛው ቀን በተጸለየ ይሄ ቆይ እግዚአብሔር እጅ ነው። እቺ ዲቮራ በጣም ቆንጆ የሆነች ልጅ። አዎ እግዚአብሔር ይመስገን። ስሟን ማን አልሻት? ህልዳና። ህልዳና አጨብጭቡ ለእግዚአብሔር ክብር። ሌላ ምትይዋለሽ? አይ ቀጥ ወንድ ይምጣ። ወንድ ይምጣ። አዎ ወንድ ይምጣ። ይምጣ በቃ። አጨብጭባችሁ አከታትላት ትውለድ። ይሄን ብላት ነይ አከታትላት ትውለድ። ምን ነው በሯ ይከፈት። ጌታ ወይ በአምስት ቀኗ ጸልይ ጸንሳችን ልጅ ወልዳለች። ቺን ቆንጆ። አሁን ደግሞ እንደሄደሽ ባለቤትሽ አለ? አዎ። ቻው ነይና መስክሪ። አ የክርስቶስ ደም ሶስት ልጆች ትውለድ ይሁንላት። አጨብጭባችሁ ለእግዚአብሔር ክብር። ስሜ አስቴር ይባላለሁ። እግዚአብሔር ያርግልኝ ብዙ ነገር ነው። እዚህ ቤተ ክርስቲያን መጥቼ ፊቴ ተበላሽቶ ነበር። አንዴ በዚህ እንደ ብጉር ይወጣብኝ በጣም ያበላሽኝ ነበር። ተበላሽቶ ማለት እንደ ብጉር መጥቶ በቃ ያመኛል፣ ቁስል ይሆናል ፊቴ ማለት። አዎ ኦኬ። ከዛ ሰው ሁሉ ፊትሽ እኮ ተበላሽቷል ወይኔ ምናምን ይሉኛል። ከዛ እኔ ዝም ላለው እግዚአብሔር ለምን እንደው ፊቴን አበላሽ ምናምን ብዬ ማለት ነው። እግዚአብሔርን ለምን አበላሽብኝ ትይዋለሽ ሁሌ? አዎ ሁሌ ጊዜ። ከዛ እዚህ የተጸለየ ዘይት ወስጄ በኢየሱስ ስም ፊቴ ከሁን በኋላ ይድናል። 3 ወር ምናምን ይሆናል ተቀባውት ፊቴ በቃ ይሄው ጠፋልኝ አሁን። አጨብጭቡና ለእግዚአብሔር ክብር። ሃሌሉያ። አሁን ታምራለች አይደለም? የለም አሁን የለም ጠፍቷል። ቆንጆ ሆኗል። አጨብጭቡ ለእግዚአብሔር ክብር። ሚገርም ነው። እምነታችሁ አፈር ዘግናችሁ እግዚአብሔር ቤት ውስጥ ብታረጉ ይሆናል። ሁለተኛ ደግሞ የዛሬ ሳምንት እዚህ ቤተክርስቲያን መጥቼ ነበር። ትወርሳላችሁ በቃ ዲል ነው የሚሰበከው። ከዛ ሰኞ ለተኔ አላውቅም ቤቱ ፈረሳ ላይፍ ቤቴ ላይ ሁለተኛ ጊዜ ቆሞ ነበር። ቤቴ አልፈረሰም። እዚህ ቁጭ ብዬ ቤቱ እዚህ የጸሎት ቤቴ ቁጭ ብዬ ሰማ ነበር። እግዚአብሔር ባክ ቤቴ አይፍረስ ላለው። ከዛ ቤቴ አልፈረሰም። 3 መጥተው 3 ያለፉ ቤቴ ማለት ነው። ከዛ ሰው ተከራዮች ሙሉ ወጥቶ ነበር ቤቴ ፈረሳ ስለሆነ። ከዛ እግዚአብሔር አቃል ብዬ እኔ ቤት ውስጥ ቁጭ አልኩ ማለት ነው። ከዛ እንደዚህ የተባለ ሰው መጥቶ ገባ ቤት ውስጥ። ሲገቡ እኔ አላቀም ልጆቹ ለካ ባልና ሚስት ናቸው፣ ሌቦች ናቸው፣ አሺሽ ነው የሚያመጡት ቤት ውስጥ ማለት ነው። የዛሬ ንጋት ሰኞ ይጣላሉ። ከዛ ባለቤት የተነስቶ 4 ሰዓት ላይ ለምንድን ነው የምትጣሉት? ሰው ይተኛ አላትጣሉ ምናምን ይላል። ሲል ጊዜ ዝም ብሎ እንደዚህ ለሊቱን አድራል። ጠዋት ላይ ተነስታ ለኛ ሳትናገር ፖሊስ ይዛት ይመጣብኛለች ቤት ውስጥ ማለት ነው። ከዛ ፖሊሱ እናቱ ቤት ውስጥ ሽሻለ ሊገባና ሊፈትሻል በኢየሱስ ለምን ሽሽ አንቺ አታቂ ሞላል። ሲገባ አንድ ኩርቱ ፌስታል አሽሽ ከቤት ወጣ ማለት ነው። እኔ ምንም ማረግ አልችልም በቃ እኔ አላወኩም ብዬ እግዚአብሔር ቤቴ ፈረሰ አልፎ በዚህ ምክንያት ቤተውንስ ሁለተኛ ሊፈርስ ያልኩት አታሳፍሪኝ ባክ። ትናንትና ስትናገር ዲል ትወርሳላችሁ የተባለው እኔ ጠላት ቤቴ ሊፈርስ አሁንም ብዬ በጣም ከፍቶኝ ሲያለቅስ ነው የውልኩት ማለት ነው። ሰኞ ዕለት እግዚአብሔር ቤቴ ባይፈርስ ይሄ ቤት ሰው ቢገባ ምን አለበት? የመጀመሪያ ማገኙ ስለምሰጠኝ በምረት የቤት ያረጋለሁ ባቂ ይሄ ቤት አይታሸግ አይፍረስ አልኩት። ሰዎቹ በቃ ቤቱ ለዚህ ምክንያቱን የተፈረሰ ይፈርሳል ይታሸጋል ሲሉ ጌታ ያቃል ብዬ ዝም አልኩት። ቤቴ አልፈረሰም። እሱ አስወጥቼ በዛ በንጋቱ ሰው ገባልኝ ቤት ውስጥ ማለት ቤቱ። አጨብጭቡና ለእግዚአብሔር ክብር። ጠላት መጥቶ ቤታቸውን ሊያፈርስ ነበረ። ያው ማሽሽ አንጂሻው ቤት ውስጥ ሙሉ ፌስታል ተገኘ። እግዚአብሔር በቃ ብዙ ሰው በቃ በዚህ ምክንያት ይሄ ቤት ፈርሷል። አሁን በዚህ ምክንያት በቤትሽ የመጣሽሽ ቤቱ ይፈርሳል ሙሉ ተብዬ ነበር። ከዛ በፊት የነበሩ ሰዎች ናቸው እንደዚህ ያደረጉት? አዎ ከዛ በፊት ቤቱ ሲፈርስ ወጡ እንዳለ አከራዎቼ ሲወጡ ጊዜ ሌላ ሰው አስገባው። ሰው ሲመጣ እኔ አላውቅም ባልና ሚስት አንድ ልጅ አላቸው። እኔ ቤቱን ገብቼ አልፈትሽም
እንደሱ ለካ አሺሽ ያመጣሉ ሺሻ ምናምን ነው የሚሸጡት። ከዛ ሁለተኛ የገቡት ቤቴ ውስጥ ከዛ ይፈርሳል በቃ ተብሎ ምናምን እኔ ላይ በቃ አንጄ ተሺሽ ምን እኔ ቤቱም ገብቼ ሰው ቤት አልፈትሽ ማከራይቼ ብር ይበልቻለሁ እግዚአብሔር አታወርድኝ በዚህ በመኪኛቴ ደሞ አባቴ ምንም ነገር አይሆንም አደረልኩት። ፖሊሶቹ መጥቶ ገና መጣን ሙሉ ቤት ፈትሻልናሉኝ። 3 ቀን ጠበቁ እስከ አንድ 3 ቀን አራተኛ ቀን ምንም ማንም የለም አልመጡም ቤቱም ተከራየ። እግዚአብሔር ይመስገን እግዚአብሔር ጣላቴ አሳፍሮኝ። ሃሌሉያ በኢየሱስ ሃሌሉያ። እናንተ ላይ የተደገሰው ይገለበጣል። አሜን ነው። በጌታ በኢየሱስ ስም ይሄ ቤት አሁንም የለመለመ እየሰፋ ይሂድ በናዝሬቱ በኢየሱስ ስም አሜን። ጊዮን ቲቪ ወርልድ ዋይድን ይከታተሉ። ጊዮን ዓለም አቀፍ የታምራት ቤተ ክርስቲያን ጊዮን